ይሄ ጥያቄ ደግሞ ምን ይለናል? እስክንድር 9 ብዮች አሉት። እመቤት ደግሞ 5 ብዮች አሏት። የእስክንድር ብዮች ከእመቤት ብዮች በስንት ይበልጣሉ ይለናል? እንግዲህ እስክንድር 9 ብዮች ናቸው ያሉት። እመቤት ደግሞ 5 ነው ያላት። ስለዚህ የእስክንድር ከእመቤት ብዮች ይልቅ በስንት ይበልጣሉ ብሎ ይጠይቀናል። በመጀመሪያ እናስብበት አይደለ? ይህን ጥያቄ እንዴት አድርገን ነው መመለስ የምንችለው? እስቲ በመጀመሪያ የእስክንድርን ብዮች እንሳል። 3 4 5 6 7 8 9 ዘጠኝ ብዮች አይደለ እስክንድር ያለው? አሁን ደግሞ የእመቤትን እንሳል። 2 3 4 5 ብዮች። ስለዚህ አሁን ሁሉንም በደንብ አድርገን ስለደረደርናቸው የእስክንድር በስንት እንደሚበልጥ ማየት እንችላለን። አሁን እስከዚህ ድረስ 5 5 ሁለቱም አላቸው። እስክንድርም 5 አለው፣ እመቤትም 5 አላት። 1 2 3 4 5 አይደለ? እስከዚህ ድረስ ሁለቱም እኩል ናቸው። ከዛ ግን የእስክንድር በዚህ ገና የተረፈ አለው አይደለ? የሱ 9 ስላለው የተረፉ ከአምስቱ በላይ እንደገና የተረፉ አሉ። ስለዚህ 2 3 4 የተረፉት ስንት ናቸው? 4። ስለዚህ የእስክንድር ብዮች ከእመቤት ብዮች ይልቅ በ4 ይበልጣሉ ማለት ነው። ገባችሁ አይደለ? ስለዚህ አሁን ይህንን ጥያቄ እንዴት አድርገን ደግሞ እንደገና በሌላ መንገድ ማየት እንችላለን? 9 ብዮች አሉት ብለናል። እሷ ደግሞ 5 ብዮች ናቸው ያሏት ብለናል። ስለዚህ ከ9 ላይ ምን ብናነሳ ነው በስንት እንደሚበልጣት ማወቅ የምንችለው? 9 ሲቀነስ 5 አይደል እኩል ይሆናል ስንት? 9 ሲቀነስ 5 እኩል ይሆናል? አዎ፣ ይሄንን መልሱን መቼም ታውቁታላችሁ፣ 4። ስለዚህ የእስክንድር ብዮች በ4 ነው የሚበልጡት ማለት ነው። ገባችሁ አይደለ? በጣም ጥሩ። አሁን ደግሞ ወደ ሌላ ጥያቄ እንሂድ። ይሄ ጥያቄ ደግሞ ምን ይለናል? ኖህ 2 ፖስታዎችን በፖስታ ቤት ሊልክ ነው። ከበድ ያለው ፖስታ 8 ቴምብሮች ያስፈልጉታል፣ ፖስታው ማለት ነው። 8 ቴምብሮች ያስፈልጉታል። ቀለል ያለው ፖስታ ደግሞ በ5 ያነሰ ቴምብሮች ያስፈልጉታል። ታዲያ ቀለል ያለው ፖስታ ስንት ቴምብሮች ነው የሚያስፈልጉት ብሎ ይጠይቀናል ማለት ነው። አያችሁ፣ ይሄ ጥያቄ የነገረን በመጀመሪያ ከበድ ያለው ፖስታ 8 ቴምብሮች እንደሚያስፈልጉት ነው። ነገር ግን ቀለል ያለው ፖስታ ደግሞ በ5 ያነሰ 5 ቴምብሮች ያስፈልገዋል አይደለም ያለን፣ በ5 ያነሰ። ታዲያ ይህን እንዴት አድርገን ነው ምን ልንሰራ የምንችለው? በመጀመሪያ የተሰጠኑን ቁጥሮች እንጻፋቸው። እንግዲህ ከበድ ያለው ፖስታ 8 ቴምብሮች ያስፈልጉታል። ቀለል ያለው ፖስታ ደግሞ ከዚህ ላይ 5 በ5 ያነሰ ቴምብሮች ነው የሚያስፈልገው። ስለዚህ ከምን ላይ በ5 ማለት ከምን ተነስተን ነው በ5 የሚያንሰው? ከ8 ላይ ተነስተን ማለት ነው። ከከባዱ ፖስታ ጋር ሲወዳደር በ5 ነው የሚያንሰው የቀላሉ ፖስታ ማለት ነው። ስለዚህ 8 ከ8 ተነስተን 5ን እንቀንስበታለን ማለት ነው። 8 ሲቀነስ 5 ስናደርግ የሚሰጠን መልስ ቀለል ያለው ፖስታ የሚያስፈልገውን የቴምብር ቁጥር ነው። ይሄ ደግሞ 3 ነው። ስለዚህ 8 ሲቀነስ 5 3 ይሆንልናል ማለት ነው። እንግዲህ ከባዱ 8 ቴምብር ነበር የሚያስፈልገው፣ ቀላሉ ደግሞ ከዛ ላይ በ5 ያነሰ፣ ስለዚህ 3 ቴምብር። ይሄንን በስዕልም መግለጽ እንችላለን። በመጀመሪያ 8ቱን ቴምብር እንሳል። አሁን 3ኛውን ሳልን 4 5 6 7 8 8 ቴምብሮች። ይሄ ማለት የከባዱ ፖስታ ማለት ነው።
እንግዲህ ቀላሉ ደግሞ በአምስት ከዚህ ላይ በአምስት ያነሰ ብሎናል። ስለዚህ እንቀንሰው፣ ሁለት፣ ሶስት፣ አራት፣ አምስት። አምስት አምስት ቴምብሮችን ቀነስን በአምስት ስለሚያንስ ስላለን። ስለዚህ የቀሩት ለቀላሉ የቀላሉ ፖስታ ቴምብሮች ናቸው ማለት ነው። እነዚህ ደግሞ ሶስት ናቸው። አንድ፣ ሁለት፣ ሶስት። በጣም ጥሩ።